ጤና ይስጥልን እንደምንሰነበታችሁ ሀና ነኝ ከሀና በድጋሚ ስለተገናኘን ደስ ብሎኛል በዛሬ ዕለት እንግዲህ የጠይቃችሁኝን ጥያቄዎች በአንድ ላይ ሰብሰብ አድርጌ የምመልስበት እለት ነው ጥያቄዎቻችሁን በየጊዜው በጠየቃችሁኝ ጊዜ ፍጠን ብዬ መመለስ ብችል ደስ ይለኝ ነበረ ነገር ግን ያው የኑሮና የጊዜ ጉዳይ ሆንና በየለቱ መመለስ አልችልም ነገር ግን እንደዚህ በአንድ ላይ ሰብሰብ አድርጌ በወሩ መጨረሻ በወሩ መጨረሻ ሳምንት ላይ ጥያቄዎቻችሁን መመልስበት ይሆናል ሌሎቻችሁም እንደዚህ ጥያቄዎች ሲኖራችሁ ለጥያቄ ብቻ ብዬ የማስቀምጠው ሊንክ ይኖራል በዛ ላይ ጥያቄዎቻችሁን እያስቀመጣችሁ ጥያቄዎቻችሁን እንደዚህ ባለ ወቅት ሰብሰብ አድርጌ እመልሳለሁኝ ማለት ነው ለቻናሉ ቤተሰብ ይሆናችሁ በድጋሚ እንኳን እንደናመጣችሁ ለቻናሉ አዲስ የሆናችሁ ቻናሉን ሰብስክራይብ በማድረግ ለቻናሉ ቤተሰብ ይሆኑ እንደዚሁም ደግሞ ይህ ጥያቄ እናንተ ብቻ ሳይሆን ብዙዎችም ጥያቄ ሊሆን ስለሚችል እነዚህ ይህንን ትምህርት ወይም ይህን ጥያቄና መልሴሽን ለሌሎችን በማስተላለፍ የቻናሉን አላማ እንደዚሁም ሌሎች ደግሞ እንዲማሩ ያደርጉ ማለት ነው በቀጥታ ወደ መጀመሪያው ጥያቄያችን እንሄዳለን ጥያቄ ጠያቄ የሀያ ሁለት አመት ሰው ናቸው የስኳር መጠኔ መቶ ሀምሳ ነው ተብሎ መጀመሪያ የሄዱበት ምክንያት ለረጅም አመታት ተረከዝና ወገቤን ያመኝ ነበረ ስመርመር ስኳርች መቶ አምሳ ነው አሉኝ ተጠንቀቂ ያሉ ከዛ በኋላም ደግሞ ለተወሰነ ጊዜ ኬኔን እንደወስ ተደረገ ከዛ ደግሞ ተመልሾ ሲሄድ ስኳሩ ጥሩ ስለሆነ ኬኔንን አቁሞ አቁሚው አሉኝ ነገር ግን የእግርና የተረከዝ የወገብና የተረከዝ ህመሙ እስካሁን ድረስ አልቆመም ምን ላድርግ ኪኑንን ብለው ነው ጥያቄያቸው የተረከዝ ና የወገብ ህመሙ ከስኳር ህመም ጋር የተያያዘ ላይሆን ስለሚችል ሀኪሞቹ ደግሞ ያው የስኳር መጠኑ ተስተካክሏል ከዚህ በኋላ በምግብና በአካል እንቅስቃሴ የተቆጣጠሩ ካሉ የመልሶ መድኃኒቱን መውሰዱ ለእግርና ለተረከዙ ወገብ መፍትሄ ስለማይሆን እንግዲህ ሌላ ሀክምና ማየት ይህንን የወገብና የተረከዝ ችግር የሚፈጥረው ሌላ የጤና ችግር ሊሆን ስለሚችል እንግዲህ ሌላ ሀኪም ደግሞ አይተው የእሱን ችግር መፍትሄ ማወቅ ይሻላል ምክንያቱም ከስኳሩ ጋር የተያያዘ ላይሆን ስለሚችል እንደዚሁ በግምት ብቻ መድኃኒት እንዳይወስዱ በማለት ነው ስኳሮ ስለተስካከለ ደስ ብሎኛል እንደዚሁ ደግሞ አመጋገብንም ስፖርቱንም አሁን ባለው መጠን በመጨመር ለወደፊትም ደግሞ ጤናማ የሆነ ኖሮ እንዲኖሮት ይሁን እንደዚሁም ደግሞ ለወገብ ህበም የሚሰሩ የተለያዩ አይነት ስፖርቶች አሉ እነሱንም ደግሞ በመስራት ምናልባት ሊረዳን ስለሚችል ያንን በማድረግ ደግሞ ቢያዩት የሚመለከቱት ጥሩ ነሆላለሁኝ ቀጣዩ ጥያቄ ደግሞ ስኳር በዘር ይተላለፋል ይባላል ስለዚህ ምንት እኔ ባረግዝ ወደ ልጄ ይተላልፋሉ ወይ የሚል ነው ጥያቄው ስኳር በዘር ይተላለፋል ሲባል ልክ እንደ አንዱ ወደ አንዱ ወይም በወሊድ ወይም በደም ምክንያት የሚተላለፍ ነገር አይደለም የቤተሰብ ታሪክ ካለ በተለይ አይነት ሁለት የስኳር ሆኑ ያለበት ሰው ካለ ሌላው ሰው የመያዝ እድሉ ይሰፋል ማለት ነው እንጂ እንደዚህ የመተላለፍ እንደ ተስቦ አይነት እንደ ጉንፋን እንደ ሌላ ህመሞች ይተላለፋል ማለት አይደለም ከልጅም ከእናትም ወደ ልጅ በርገዘልም ጊዜ በወሊድም ጊዜ አይተላለፍም ነገር ግን የቤተሰብ ነው የስኳር ህመም ካለ የመጋለጥ እድሉ የሰፋ ነው ያም የሚሆንበት በተለያየ ምክንያት ነው እንግዲህ አንድ ቤተሰብ ስንሆን ብዙ ጊዜ አበላላችን አንድ አይነት ነው የሚሆነው የላይፍ ስታይላችን አንድ አይነት ነው የሚሆነው በዛ የተነሳ ለስኳር ህመም የመጋለጥ እድላችን የሰፋ ይሆናል እንጂ በዘር አይተላለፍም እንዳትሰጊ በማለት ነው ቀጣዩ ጥያቄ ምን አይነት ስኳር ልጠቀም ብለውን ተመልካቻችን እንደኔ እንደኔ እንደ ስኳር ህመምተኛ ምንም አይነት ስኳር ባይጠቀሙ እመክራለሁኝ እንደ ጤና ባለሙያም እንደ ስኳር ህመምተኛ ማለት ነው ምክንያቱም ያው ስኳር ስኳር ነው ራሱ ስኳራችን ከፍ ያደርጋል አርቲፊሻል ስኳሮች ተብለው ደግሞ የሚሰሩ ስኳሮች በርካታ የሆኑ ኬሚካል ነገሮች አሏቸው ከዛም በተጨማሪ ደግሞ የተለያየ የጤና ችግሮች የሚፈጥሩ ንጥረ ነገሮች በውስጣቸው ስላሉ እነሱን ማስወገዱ እንደዚሁ እራስን በባዶ ማለማመዱ ነው የሚሻለው ጣዕም ለመስጠት የምንጠጣቸው ቡናም የሚሆን ሻይ ወተትም ነገር ላይ የተፈጥሮ ቅመማ ቅመሞችን ለምሳሌ እንደ ስነመን ወይም ቀረፋ ቅርንፉድ የመሳሰሉትን ነገር ጤናዳም እየተጠቀምን ለምንጠጣው ነገር ጣም መስጠት እንችላለን እና ግን ከተፈጥሮም ይሁን ከሰው ሰራሽ ስኳር አይነቶች እራሳችንን ብናገል መልካም ነው ቀጣዩ ጥያቄ እኔ የአርባ ስምንት ዓመቴ ነው ስኳር መድኃኒት ከጀመርኩ አንድ ዓመት ሆኖኛል ምክንያቱም በማላቀው ስኳር ይጨምራል መጨመሩ ኔ ማቆ ሽንቴ ይበዛል ቶሎ ቶሎ ይርበኛል እንዲሁም ያቅልሸልሸኛል እንደዚሁም ደግሞ ሆዴን ይቆርጠኛል ለማውረድ መላድረግ መትፎርምን ና ገለፔነክማይድ ወስዳለሁ ወይም ለማስተካከል ምን ማድረግ ይሻላል ምግብ ለማስተካከል የኢትዮጵያ ኑሮ ፈተና ሆነብኝ ይሉኛል አድማጬ በእርግጥ ነው ምንም ጥያቄ በሌለው ነው ኢትዮጵያ ብቻ ሳይሆን አሁን በአጠቃላይ በመላው አለም ላይ የኑሮ ንረቱ ብዙዎችን ጤናማ የሆነ አመጋገብ እንዳይመገቡ እያደረጋቸው ስለሆነ እንግዲህ ፈጣሪ አምላክ ያስተካክልልን በየቦታው ነው የምንለው አንፎርነት እንግዲህ ስኳር በጣም ትልቁ ቁርኝቱ ስኳርን ለማስተካከል ዋናውና ትልቁ ነገር አመጋገባችን ነው ግዴታ የበዛ ወይም ደግሞ እንትን ያለ ፋንሲ የሆነ ከአቅማችን በላይ የሆነ በሆነ ኑሮ አደለ መመጋገባችን መሆን ያለበት ለምሳሌ ብዙን ጊዜ ስኳር ቅጠላቅጠል ነገሮች ይወዳል እንደ ጎመን እንደ ቆስጣ እንደ ጥቅል ጎመን የመሳሰሉትን ነገሮች እና ከነሱ ከሚኖረን ለምግብ ከምናወጣቸው ነገሮች እነዚህን አትክልቶች በርከት አድርገን ብንመገብ አንደኛ ለጤናችንም ጥሩ ነው ሁለተኛ ቶልቶሎ እንዳይረበንም ይሆናል ሰውነታችንም የሚያስፈልገንን ንጥረ ነገር ያገኛል እና እንደሱ አይነት ነገሮች ምስር የመሳሰሉ ነገሮች ግዴታ ስጋ መበላት የለበትም እነሱን በትንሽ በትንሽ እያደረጉ መመገብ ሌላው ደግሞ እንዳማራጭ ብዬ የማየው እንግዲህ በያለንበት በሳፋም ይሁን በምናምንም አትክልቶችን ቤታችን መትከል የክራይ ቤት ውስጥ ቢሆን የምንኖረው ትንሽ የኮርነር ላይ በተለያየ ሳፋዎች በተለያየ እቃ መትከሌም በምንችልባቸው እቃዎች በእነሱን ቲማቲምን ጎመንን ቃሪያን እነሱ አይነት ነገሮችን እየተከልን እንደዛ አይነት ልምዶችን ብናፈራ ለእኛም ጤናማ አመጋገብ እንመገባለን ሰውነታችንም ያንን አትክልት ሲቆፍር ሲያስተካከል ውሃ ሲያጣጣ እንቅስቃሴ እንዲያገኝ ያደርጋል ለኑሮ ኑረቱም ደግሞ ትንሽ በራሳችን መፍትሄ እንሰጠዋለን እንደዚህ አይነት ምክሮችን እመክራለሁኝ ግን ዋናው ነገር አመጋገብ ነው ስኳርን ለማስተካከል ና ያው አመጋገብ ካልተስተካከለ መድኃኒቱ ብቻውን ቢወሰድ ብዙ አይነት ለውጥ ስለሌለው እንግዲህ ምናልባት አጥጋቢ መልስ ላይሆን ይችላል ግን ይረዳውታል ብዬ ስላሰብኩ ነው ይሄንን ሰጀስት ያደረኩት ቀጣዩ ጥያቄ ደግሞ በርካታ ሰዎች ስለ ሂሞግሎሚን ኤዋንሲን እንዴት አድርገን እንችላለን የሚል ጥያቄ ያቀርባሉ ሂሞግሎቢን ኤዋንሲ እንግዲህ አንድ ተመልካቻችን ሂሞግሎቢን ኤዋንሲ ሲያቸው አስራ ሶስት ነበር አሁን ወደ አስራ ሁለት ወርዷል እሱ በጣም በጣም አደጋ ነው እንግዲህ ቦምብ ተሸክሞ እንደ መጓዝ ያህል ነው ምክንያቱም ይህን ያህል ሂሞግሎቢን ኤዋንሲ ማለት ደማችን በጣም ቴክ ነው የሚሆኑ በርካታ የሆነ ስኳር በደማችን ውስጥ አለ ያ ደግሞ ለስትሮክ ለኩላሊት ፌሊየር ለተለያዩ ተጓዳኝ የሆነ የጤና ችግሮች የሚዳርጉን ስለሆኑ እንግዲህ ትኩረት ሰተን በደንብ አድርገን የሞግሎቢን ኤዋንሲያችን እንዲቀንስ ማድረግ ይኖርብናል እንግዲህ ሞግሎቢን ኤዋንሲ እንደሚቀንስ እስከ ዛሬ እንደምንማራቸው ነገሮች ሁሉ ያው መድኃኒታችን በአግባቡ መውሰድ አመጋገባችንን ማስተካከል የአካል እንቅስቃሴ መጨመር ሌላ ምንም አይነት ፎርሙላ የለውም በእኔም በማያቸውም ደግሞ በተለያዩ ህመምተኞች የመመክረው ምስል ነው እሱን የሚያደርጉ ሂሞግሎቢን ኤዋንሲያቸው ቀንሶ አያለሁኝ ደግሞ እሱን ለማድረግ የሚያስቸግራቸው ሰዎች ደግሞ ሂሞግሎቢን ኤዋንሲያቸው እንደዚህ እንደጨመረ ኖሮ ሌላ ጤና ችግር ላይ ሲጋረዱ አያለሁ እና መጋገብና መድኃኒት መውሰድ ላይ ምንም አይነት ድረድር አያስፈልግም አንዳንድ ጊዜ ሀኪሞቻችን የሚሉንን ትተን እኛ በራሳችን ማድረግ እንፈልጋለን እና ያ ደግሞ ለተለያየ የጤና ችግር ስለሚዳርገን እንግዲህ ተመልካቼ ከዚህ በፊትም ደግሜ ደጋግሜ ጥንቄን ጥያቄ መልሸዋለሁ አሁንም አስረግጬ የምነግሮት አመጋገብን ማስተካከል መድኃኒትን መውሰድና የአካል እንቅስቃሴ ማድረግ ሶስቱ ዋና ነገሮች ናቸው ሌላ ምንም አይነት ማድረግ አይቻለም ሄሞግሎቤን ዋንሴን ለማውረድ ማለት ነው እንደዚሁ ደግሞ ሌላዋ ጠያቄ እንደዚሁ እሳቸው ሂሞግሎቢን ኤዋንሲያቸው ሰባት ነጥብ ሶስት ሆኖ አልወርዳለኝ ከዚህ በፊት ስድስት ነጥብ ስድስት ወይም ስድስት ነጥብ አራት ነበረ እና በምን አድርጌ ላውርደው ነው የሚሉን እኚ ተመልካች ግን ከዚህ በፊት ኮርትሶል የሚባል መርፌ ወስደው ነበር እና አንዳንድ ጊዜ ያጋጥማል ኮርትሶል ስትረስ ሆርሞን ነው ኮርቲሶል ሲኖር ምንድን ነው የሚያደረገው ጉበታችን ኮንቲኒስ ስኳር እንዲያመነጭ ግሉኮጋን የሚባል ጉበት ላይ ስቶርድ ሆነው ሰውነታችን ስኳር ያነሰው ሲመስል እንዲያመነጭ የሚያደርግ አለና የአኮርቲሶል ሆርሞን ደግሞ በሰውነታችን ሲኖር ሰውነታችን የተጨነቀ ስለሚመስለው ጉበት ኮንቲኒስ ያንን ስኳር ስለሚያመነጭ በዛ ምክንያት ነው ስኳሩ ከፍ ሲል ያው ሂሞግሎሚን ኤዋን ሲዮም ከፍ ያለውና ከትንሽ ጊዜ በኋላ ሄሞግሎቢን ኤዋንሲ ይስተካከላል ምመክሮት ግን ይህንን ኮርትሶል ሆርሞን በውስጦ ያለውን በፍጥነት ከሰውነት ለማውጣት ጠዋጠዋት የሎሚ ውሃ አዘውትሮ መጠጣት ምንድ መጠጣት የተለያዩ አይነት ዲቶክስ የሚያደርጉ ሰውነታችንን የሚያጸዱ ነገሮችን መጠቀም በርከት ያለ አትክልትን መብላት አካል እንቅስቃሴ ማድረግ እነዚህን የመሳሰሉት ነገሮች የኮርቶሶል ሆርሞን በጊዜ ከሰውነት ተወግዶ ወደ ቀድሞ ቁጥሮት እንዲመለሱ ይረዳዎታል ይሄ ብዙ የሚያሳስብ አደለም ምክንያቱም ከመድኃኒት ግጭት ጋር የተፈጠረ ነገር ስለሆነ ይስተካከላል ቀጣዩ ጥያቄ ሃይፓን ስኳር ይዞት በአለም ላይ የዳነ ሰው አለ ሁለተኛው ደግሞ ጥያቄ ስኳር ስኳር አለቦት ማለት ኢንሱሊን አይሰራም ማለት ነው ወይ የመጀመሪያውን ጥያቄ ለመመልስ ታይፕ ስኳር ይዞት በአለም ላይ የዳነ ሰው አለ ወይ እንግዲህ በሳይንሱ በተለያየ ምክንያት የዳነ ሰው አለ በኦፕሬሽን ቆሽቱ ተቀይሮለት የዳነ ሰው አለ እንደዚሁም ደግሞ በእግዚአብሔር ታምራት የዳነ ሰው አለ ነገር ግን በራሱ ፕሮሰስ ሂደት እንደዚህ ብሎ ኦቨርናይት ይሄን መድኃኒት እየወሰደ በዚህ ምክንያት ዳነ የተባለ ሰው አልሰማሁም ግን ቅድም ባልኮት ምክንያቶች በእግዚአብሔር ታምራት እና እንደዚሁም ደግሞ በንቅለተከላ አማካኝነት የዳኑ ሰዎችን አቃለሁኝ ፐርሶናል አቃለው ታይፕ ስኳር አለብን ማለት ኢንሱሊናችን አይሰራም ማለት ነው ወይ ማለት ኢንሱሊንን የሚያመርተው ቆሽት አይሰራም ማለት ነው ምክንያቱም ቆሽታችን ካልሰራ ኢንሱሊን አይመረትም ኢንሱሊን ምርት የለንም በአጠቃላይ አይነት አንድ ስኳር አውንተኛ ስንሆን ቆሽታችን ኢንሱሊን ስለማያመርት ለዚህ ነው በመርፌ መልኩ የምንወስደው ቀጣዩ ጥያቄ ልጄ የሶስት ዓመቱ ነው ታይፕዋን ዋን ዳያቤቲክስ ናት ሰሞኑን ስኳሯ ይጨምራል እና ምንም ሌላ የጤና ችግር የለባትም ግን ጉንፋን ይዟት ነበር ይሉናል ተመልካቻችን በእርግጥ ነው ጉንፋን ወይም የተለያየ ህመሞች ሲከሰቱ ሰውነታችን ቅድም ባልኩት ስትረስ ዳውት ይሆናል ሰውነታችን ሲጨነቅ ስኳር መጠናችንም ይጨምራል ህመሙ ሲያገግም የስኳር መጠንም ይወርዳል ለሌሎቻችንም ትምህርት እንዲሆን ነው አምሹር ባይናው ልጆት እንደተሻላት በጎ እንደሆነች ተስፋ አድርጋለሁኝ ለሌላም ጊዜ ግን እንዳንሰጋ የተለያዩ ህመሞች ሲያጋጥሙን እንደ ጉንፋን እንደ ሆድ ህመም ምግብ አለመስማማት ምንም አይነት የህመም ሲያጋጥመን የስኳር መጠናችን ከፍ ይላል ም ጥያቄ የለውም ምክንያቱም በተጨነቅን ቁጥር ስኳር መጠናችን ከፍ እያለ ነው የሚመጣው ከህመም ብቻ ሳይሆን እንዲሁም ባዶ ጭንቀትም ስንጨነቅ የስኳር መጠናችን ሁልጊዜ ከፍ ያለ ነው የሚሆነው እና በዛ ምክንያት ነው ከፍ ያለው ስኳሯ እንደሚወርድ ተስፋ አድርጋለሁኝ ቀጣዩ ጥያቄ ስኳሬ በሚቀንስበት ወቅት መድኃኒቱን መውሰድ አለብኝ ወይ የማታውን ከቀነሰ እኔ ታይፕ ነው ስኳር እና ደግሞ መድኃኒቱንም እየወሰድኩ እንዲሁም ድምብላል ብቻ ይቀንሳል በሚል እጠጣለሁኝ እንደ አድርጌ ማለት ነው ሌላ የጠና ችግር ያመጣሉ ወይ ቀጣይ ጥያቄ ደግሞ ሌላው አንዳንድ ጊዜ ራብራብ ይለኛል በላለው ስበላ ስኳር ይጨምራል ስለዚህ ሶስት ጥያቄዎች ናቸው የመጀመሪያው የስኳር መጠኔ ከወረደ መድኃኒቱን ባልወስደው ችግር አለው ከዛ ቀጠሎ ደግሞ ድንብላል ና ሞሪንጋን በየዕለቱ ብጠቀመው ሌላ የሚያመጣው የጤና ችግር ወይ እንደዚሁም ደግሞ ራብራብ ይለኛል ስብላይ ስኳር ህመሜ ይጨምራል የስኳር መጠኔ ሲቀንስ መድኃኒቱን ባል ወስደው ላሉት እንግዲህ ምን ያህል ሲቀንስ ነው ቁጥሩን አድርገው ቢነግሩኝ ከዚህ መጠን ከሆነ እንደዚህ ማለት ይቻላል ግን ስኳሩ እንዲቀንስ ያደረገው ራሱ መድኃኒቱ ነው ይህንን መርሳት የለብንም ስለዚህ መድሃኒቱን ባልወሰደን ቁጥር የስኳር መጠናችን ይጨምራል ና ከቁጥር ጋር እንደዚሁም ደግሞ የዕለቱን ቁጥር ብቻ ሳይሆን በአጠቃላይ ሂሞግሎቢን ኤዋንሲ የት ላይ ነው ያለው ሂሞግሎቢን ኤዋንሲ የሶስት ወር አቨሬጅ ስለሚነግሮት ማለት ነው እንደዚሁ ደግሞ ሞሪንጋ ና ድንብላሉን እንደሻ ያርጎ መጠቀሙ ጥሩ ነገር ነው ለሌላም ጤና ጥቅሞች ይሰጣል ነገር ግን በምን መጠን ነው የሚጠቀሙት እንደዚህ አይነት የተፈጥሮ እጽዋቶችን ስንጠቀም መጠናቸው በጣም ወሳኝነት አለው አንዳንዶቹ ከተለያየ መድኃኒት ጋር ሊጣረሱ ይችላሉ እንደዚሁም ደግሞ በጉበታችን እና በተለያየ ሰውነት አካላችን ላይ ሊፈጥሩት የሚችሉት የጤና ችግር ስላለ የሚጠቀሙት በምን አይነት መጠን ነው ከዚህ በፊት የሰራኋቸው ስለ ሁለቱም ስለ ሞሬንጋም ስለ ድንብላልም የሰራሁት ቪዲዮ ስላለ መለስ ብለው ጤናማ የሆነ መጠን ምን ያህል እንደሆነ መለስ ብሎ ያንን ይመልክቱት እና በዛ መልኩ ከሆነ ራስዎትን ደግሞ እያዳመጡ ሰውነቶት ምን ይሎታል ሲጠጡ የጤና ስሜት ነው የድካም ስሜት ነው ሰውነታችን ከምንም በላይ የነግረናል እና ሰውነታችንን በደንብ አድርገን እናዳምጥ ሌላው ነገር ደግሞ ረሃብራብ ይሰማኛል ስበላ ደግሞ ስኳር ይጨምርብኛል ይሄ በብዙ የስኳር ሆንተኞች የሚያጋጥም ችግር ነው ረሃብ ሲርበን ቶልቶሎ ረሃብ ሲርበን እኔ በራሴ የማደርገው ምንድን ነው? ብዙ አሰር ብዙ ፋይበር ያላቸውን ነገሮች ይበላሉ በጣም በርካታ አትክልቶችን ጥቅል ጎመን እንደ ጎመን የመሳሰሉትን ነገሮች ከተልባ ጋር ከምናም ጋር ሆድ ያዝ ሊያደርጉ የሚችሉ ስኳሬንም ላይ ጨምሩ የሚችሉ ነገሮች እነዛን ነው የሚጠቀመው እና ለሌላውም ሰው የምመክረው እንደዛ ነው ቶልቶሮ ረሃብ በሚሰማን ጊዜ ሆዳችንን ያዝ ሊያደርጉ የሚችሉ ጤናማ የሆኑ አትክልቶችን በመመገብ በዛ መልኩ ረሃባችንም ማስታገዝ ስኳራችንም ደግሞ እንዳይጨምር ማድረግ እንችላለን ማለት ነው ቀጣዩ ጥያቄ ታይፕዋን ዳያቤቲክስ አለብሽ ብለውኛል ግን ስኳር የሚጨምረው ምግብ ከበላው በኋላ ነው ከሶስት ሰዓት በኋላ ይወርዳል ኢንሱሊን የምወስደው ማታ ከመኝታ በፊት ብቻ ነው እኔ ለራሴ ታይፕን ዳያቤቲክስ ብዬ ማመን ተቸግር ያለው ምን ትመክርኛለሽ በምንስ ማረጋገጥ እችላለው ይላሉ ተመልካቻችን ይሄ ኖርማል ነው ምግብ ከበላን ከበላን እስከ ሶስት ሰዓት ድረስ የስኳር መጠናችን መጨመሩ ምንም ሳይታለም የተፈታ ነገር ነው ምክንያቱም ልክ ምግብ ስንበላ የምንበላቸው ምግቦች ወደ ጉልኮልስነት ይቀየራሉ ወደ ጉልኮልስነት ከተቀየሩ በኋላ ከዛ በኋላ ያ ኢንሱሊን ወደ ተለያየ ስፍራ እየወሰደ እስኪያዳረሳቸው ድረስ በዛ በደንቧንቧችን ውስጥ የስኳር መጠናችን ከፍ እያለ እንዳለ ይቆያል ማለት ነው ልክ ኢንሱሊን በተለያየ የሰውነታችን ክፍል በጡንቻዎቻችን በተለያየ ሴሎቻችን ያንን ግልኮስ ወደ አይምሯችን ያንን ግልኮስ ወስዶ ወስዶ ከጨረሰ በኋላ የስኳር መጠናችን እየወረደ ይመጣል ማለት ነው ምሳሌ ለመስጠት ለምሳሌ አንድ ባልዲ ውሃ ከሞላን በኋላ በጆግ እየቀዳን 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 ቃም ካጠብን ምን ምን እስክንልበት ጊዜ ጊዜ ወስዳል አንዴ የሚገለበጥ ነገር ስላልሆነ ማለት ነው ስለዚህ የእርሶም የስኳር ከፍ ማለት እስከ ሶስት ሰዓት ድረስ በዛ ምክንያት ነው ኢንሱሊኑ በሰውነቱ መኖሩ ነው ስኳሩ ከዛ በኋላ እንዲቀንስ የሚያደርገው እና ያ ኢንሱሊን ነው ግልኮሱን በየቦታ ትራንስፖርት የሚያደርገው ስለዚህ ኢንሱሊኑ አስፈላጊ ነው ግን ታይፕ ዋን መሆኔን እንዴት አድርጌ ላረጋግጥ የሚለው የተለያዩ አይነት ምርመራዎች አሉን በያገረው የተለያየ ስለሆነ እርስ የት ሀገር እንዳሉ ስለማላቅ ይሄ ይህንን ምርመራ አድሮ ብዬ ርክመንድ ማድረግ አልችልም እና ሀኪሞትን አማክረው እዚ ሀገር ላይ ያሉበት ሀገር ላይ ያሉበት ቦታ ላይ ምን አይነት ምርመራዎችን ባደርግ ትክክለኛ ታይፓን ዲያቤቲክስ መሆኔን ማረጋገጥ ይችላለው ብለው ከሀኪሙ ጋር መነጋገር ይችላሉ ግን አሉ ምርመራዎች አሉ ምን ያህል ኢንሱሊን ማምረት እንደሚችል ቆሽቶ እንደማይችል የሚነግሩ የሚያረጋግጡ ምርመራዎች ስላሉ እነሱን አድርገው በዛ እርገጠኛ መሆን ይችላሉ ማለት ነው እንግዲህ ለዛሬ ለዚህ ወር በጠያቃችሁኝ መሰረት በርከታ አድርጌ ጥያቄዎቻችሁን ሰብሰብ አድርጌ በዚህ መልኩ መልሻለው እንግዲህ ከብዙ በጥቂቱ ምላሻችሁ አጥጋቢ የሆነ ምላሽ እንዳያገኛችሁበት ተስፋ አድርጋለሁኝ በሚቀጥለውም ወር ደግሞ እንደዚህ ጥያቄ ያላችሁ ሰዎች ሁሉ ለጥያቄ ተብሎ በተዘጋጀው ሊንክ ላይ በዛ ላይ ብቻ ጥያቄዎቻችሁን በማስፈር መሰብሰብ አድርጌ ደግሞ እንደዚሁ በቀጣዩ ወር መጨረሻ ላይ ይመልሳሉ ማለት ነው እስከ ትምህርቱ መጨረሻ ድረስ አብራችሁኝ ስለቆያችሁ አመሰግናለሁኝ ቀጣዩ ጊዜ እስክንገናኝ ድረስ መልካምና የተባረከ ጊዜ ይሆንላችሁ